በመጀመሪያ በጣም አመሰግናለሁ በአርቲስ ቲቪ ላይ ስለጋበዛችሁኝ። ስሜ ዲዛይነር ነው አዲስ ባላለሁ። በመናለሽ አዲስ ላይ ዛሬ ያገናኘን የወንድ ዲዛይን በማድረግ ታወቃለሁ። ዲዛይን ከገባው ኦልሞስት ወደ 10 አመት ሲሆነኛል። ኢንስፓይሬሽን የጀመረው ያው ከልጅነቴ ነው። አባቴ ልብስ ሰፊ ነው። ሶ አባቴ በልጅነቴ ሲሰፋ አያለው እና ከጨረሰ በኋላ ሶ ደንበኛ ላይ ያለውን ፈገግታ ደስታቸው ሳየው ዩ ኖ ከዛ ጀምሮ ጀመረ ኢንስፓይሬሽን ማለት ነው። የወንድ ልብስ እንድመርጥ ያደረገኝ አሁን ያለው ማርኬቱን ብታየው የሴቶች ብቻ ነው። ሶ የሴቶች ማርኬት ላይ ደግሞ ፎከስ ሲደረግ የወንዶቹ ትንሽ ችላ እየተባለ ነው። ያ ነው እንድነሳሳም የወንዱ ላይ በደንብ እንድሰራ እንድገፋበትም ያደረገኝ ያ ነው። በወንዶቹ ላይ የኔ የፋሽን ስታይል ወይ ደግሞ የዲዛይን አሰራሬ አፍሪካን ተች ይሆንና ብሎም ኢትዮጵያዊ ተቾችን ማገናኘት ነው የኔ ስራ። ፓተንት ለምሳሌ ከአፍሪካ ልወስድ እችላለሁ። ዲዛይን ደግሞ ከራሳችን ደግሞ ሊሆን ይችላል። ሶ ፓተንቶቹን ይሄ የስትራክቸሮቻቸው ሊሆን ይችላል፣ ቦዲ ስትራክቸራቸው። ሶ ሁለቱን እያደባለኩ ነው የምሰራው። የምከተለው ስታይል አይነት ኢዚሊ በቃ ቀለል አድርገን ለብሰን ምንም ሳንጨናነቅበት ወጣ ምንልበት ልብስ ነው። አሁን ይሄ ሳሪያን ይባላል። በሳሪያን ማለት ከትንሽ አመታት በፊት የሚዘንጡበት የሚያምሩበት ተውበው የሚወጡበት ልብስ ነው። ታዲያ በዛ ጊዜ የሚለብሱት ምንድን ነው ካልከኝ የካኪው ላይ ነው። በካኪ ደግሞ ማንነታችን ይገለጻል ብዬ አላምንም እንደ አንድ ዲዛይነር። ሶ እንደ ዲዛይነርነቴ መስራት ያለብኝን ነገሮች ራሴን በጣም ረጋ ብዬ አስቤ ምን ባረግ አሪፍ ነው ብዬ አስቤ ሶ ዲዛይኖቻችን ይሄ ራሳችን ነው። ማቴሪያሉን ነው የኢትዮጵያ ያደረኩት። የወንዶችን ልብሶች ሞር በጣም እንድመለከትና እንዳያደረገኝ አሁን ላይ ያለውን ነገር ስንመለከት በጣም ሴቶች ላይ ትኩረት ይደረጋል። ሶ ኢትዮጵያ ሴት ብቻ አይደለም ያላትና በጣም የወንዶቹም ልክ እንደ ሴቶቹ መዋብ አለባቸው ብዬ አምናለሁ። ሶ የወንዶቹ እንዴት ሊያምሩ ይችላሉ ስትል ደግሞ ልክ እንደኔ አይነት ዲዛይነሮች ራሳቸውን አፕሩቭ ሲያደርጉ ወደ ተሳትፎ ሲያደርጉ ልብሱን ሲያቀርቡት ነው ሞር በደንብ ሊታወቅ የሚችለው እና ሞር ከሴቶቹ እኩል የሚሄዱ ይመስለኛል። በትንሽ አመት ውስጥ ብዙ ጊዜ የምጠቀማቸው የማቴሪያል አይነቶች ጋቢ ላይ አተኩራለሁ። ጋቢ በጣም ነው አሪፍ ነገር ነው፣ ብዙ አመት ይቆያል። ጋቢውን አሁን ካሉት ማቴሪያሎች ጋር በማጣበቅ በማገናኘት ሌላ ደስ የሚል ስሜት ይመጣል። በማጣበቂያ ራሱ የቻለ ስራ አለው። ሶ ጋቢ ጥሩ ነገር ነው። አንደኛ ሲታጠብም ሆነ ምንም ችግር የሌለበት ልብስ ነው። 100 ኮተን ነው። ሶ ተፈላጊነቱ በጣም ከፍተኛ ነው። ሃንድ ሜድ ደግሞ የታወቀ ነው ማለት ነው በዓለም አቀፍ ደረጃ። በቅርቡ አሁን የተሳተፍኩት በሀብ አፍሪካ የሚባል ፕሮግራም ላይ ተሳትፍ ያለው በጣም ደስ የሚል ፊድባክ ነበረው። በጣም ወደውት ነበረ። ተቹ ሪያሊቲ የሆነ ነገር ነው።
አሁን ይሄ የምንመለከተው ልብስ ልክ እንደ ሳሪያን አይነት ታይክ ይፈልጋሉ። እንደ አጋጣሚ ደግሞ ዜጎች ነበሩ አሜሪካን መጡ ለዚህ ሾው ብቻ ለመሳተፍ የመጡ አሉና ሳሪያንን የሚያቁት በአይነ ስላሴ ነው። እንደን በጣም የከበረ ሰው እናምን የሚለብሰው ልብስ ነው። እኔ በጋቢ ቀይሬው አምጥቼላቸው በጣም ወደውት በጣም ደስ የሚል ምክርም ሰጥተውኝ ጥሩ ቦታ እናገኛለን ብለውኝ ጥሩ ግንኙነት ፈጥሬ ያለው ማለት ነው። ሌላ ልክ እንደ አቢሲኒያ ሞዴሊንግ ይባላል፣ ሀብ ሞዴሊንግ ይባላል። አንዳንድ ሾዎችንም ሰርቻለሁ። ሾዎች ወደ ኦልሞስት ወደ አራት ደርሻለሁ አሁን በትንሽ ጊዜ ውስጥ። ሶ የወንድ ነው ታዲያ ይሄ ሾው ላይ ሳቀርብ የማቀርበው ማለት ነው። ዛሬ ያገናኘን በምናለሽ አዲስ ላይ እንደ አንድ ዲዛይነር ለየት የሚያደርግ ዲዛይን ነው ብያምናለሁ። እንደ ራሴ ዲዛይኑን ስትመለከቱት ከዚህ በፊት ያላየነው አይነት እይታ ነው። ሶ ስራዎቼ በአፍሪካ ተችና ኢትዮጵያውን ተች ከፍ ለማድረግ ነው አላማዬ። ሶ በዚህ ፕሮግራም ላይ ራሴን ፕሮቭ ማስተዋወቅ የምፈልገው አፍሪካን ተች ብሎም ኢትዮጵያን ተቾች በቦዲ ስትራክቸሮችን ሰርቼ የማቀርብ ዲዛይነር ነው። በሀብ አፍሪካ ላይ መሳተፍ ማለት ከባዱ ዋናው ነው እና በእኔ በራሴ ላይ ትልቁን ስራ ሰርቼ አልፌያለሁ ብዬ አምናለሁ። ሶ ከዚህ የበለጠ ቆንጆ ነገሮችን እንደማሳይ ምንም ጥርጥር የለኝም። እቀጥልበታለሁ ስራውን።